ቀደም ሲል በሰሜን ሸዋ ዞን ውስጥ የ16 ዓመቷ ታዳጊ ላይ የደረሰውን አሳዛኝ በደል ማቅረባችን ይታወሳል። ለዛሬው ዝግጅታችን ደግሞ ታዳጊዋ እየተደረገላት ያለውን ሕክምና ምን እንደሚመስል ባልደረባችን ቴድሮስ በየነ አንድ መሰናዶ አለው። እንድትከታተሉት በአክብሮት ጋብዛለሁ። ቴዎችን ሚከሰከሱ ለለን ከሰከሱ ቢመቻትም ባይመቻትም እግዚአብሔር እድሜዋን ከኔ በፊት እንዳያደርግብኝ ጸልዩልኝ። ባለፈው ዝግጅታችን በሰሜን ሸዋ ዞን ውስጥ ተጅነሽ ሎግነህ በተባለች 16 ዓመት ታዳጊ ወጣት ላይ የደረሰውን አሳዛኝ ጉዳት ለአየር ማብቃታችን አይዘነጋም። ሰባተኛ ክፍል ተማሪ የነበረችው ጠጅነሽ ተወልዳ ባደገችበት ቀያዋ ገበያው ላስተመለስ ያካባቢዋ ነዋሪዎች በሆኑ 3 ግለሰቦች ጠለፋ እንደተካሄደባትና በሁኔታውም ባለመስማማቷ ያስገድዱ መድፈር ሙከራ ይደረግባታል። ከዚህ ሁሉ በኋላ ሊያዩት ቀርቶ ሊሰሙት በሚዘገንን ሁኔታ ርዝመቱ ከ30 ሜትር በላይ በሆነ ጥልቀት ያለው ገደል ውስጥ ወርውረው እንደጣሏት መዘገባችን አይዘነጋም። በወቅቱ ፖሊስ እንደገለጸው ግለሰቦቹ ወጣቷን ጠልፈው ለመውሰድ ሲሞክሩ ሌሊቱን ባንድ ዋሻ ውስጥ እንዳሳለፉና ንጋት ላይ ወደ አሻቸው ቦታ ሊወስዷት ሲጋበዙ የታዳጊዋ እንቢ ማለት ቢያበሳጫቸው እዚያው ጫካ ውስጥ አስገድዶ ለመድፈር ሙከራ ያደርጋሉ። ግና ወጣቷ ድርጊታቸውን በሕግ ልትፋረዳቸው እንደምትችል ብትገልጽላቸው ከመራራት ይልቅ አሰቃቂ የሆነውን ድርጊት ለመፈጸም ነበር የጀገኑት። እናም ሰው ቀርቶ ዝንጀሮ ሊወጣው ይከብደዋል ከተባለለት ገደል ላይ ወርውረው ይጥሏትና ይሰወራሉ። ከብዙ ክትትል በኋላ ፖሊስ ተጠርጣሪዎቹን በቁጥጥር ስር እንዳዋላቸውና ተጎጂዋን በከፍተኛ ጉዳት ላይ እንደምትገኝ ለአየር አብቅተን ነበር። ሁሉም ነገር ሲሆን ይጠይቀኝ መንቀሳቀስ አልችልም። እጄና አንገቴ ብቻ ነው የሚንቀሳቀሱ፣ ሌላ አይንቀሳቀሱ። ዝግጅት ክፍላችን ወጣቷ ላይ የደረሰውን ጉዳት ለአየር ማብቃቱን ተከትሎ በርካታ የህብረተሰብ ክፍሎች ወጣቷን ህይወት ለመታደግና ወጣቷ የምትገኝበትን ሁኔታ ለማወቅ በተደጋጋሚ ወደ ዝግጅት ክፍላችን በመደወልና በአካልም በመምጣት ጉዳቷ የማህበረሰብም ጉዳት ነው ሲሉ ተስተውሏል። ዝግጅት ክፍላችን የጠጅነሽ ጉዳት የሴት ልጅ ጉዳት ብቻ ሳይሆን የማህበረሰብም ጉዳት ነው፣ በሴት ልጅ ላይ የሚደርስ ጥቃት መቋጫ ሊበጅለት ይገባል፣ ጠጅነሽንም ከደረሰባት ጉዳት እንታደጋት በሚል ለአየር ማብቃቱን ተከትሎ ፕሮግራሙን የተከታተሉ አንድ ግለሰብ የወጣቱ ሙሉ ወጪ ሸፍነው ለማሳከም ቃል በመግባት ህክምና እንድትጀምር ይደረጋል። እኔ እንግዲህ ፕሮግራሙን ቤቴ ሆኛ የተከታተልኩት ቴሌቪዥን ስመለከት ነበርና የፖሊስ ፕሮግራም መጣ። ከዛ ድንገት ይሄ ታሪክ ሲነገር ያው ታሪኩ ስለሳበኝ ተመለከቱ። ከዛ በኋላ የነበረው ዝርዝር ሁኔታ ሳዳምጥ እጅግ በጣም አሳዛኝና ዘግናኝ ነገር ስለነበረ ትንሽ ጊዜ መቆጣጠር አቅቶ የነበረ 30 ሜትር ገደል ላይ እንደ ድንጋይ ነው ልክ ድንጋይ የወረወረ ያህል እሷን ወርውረው ገደል ውስጥ መጣላቸው እኔ ለእኔ ሰምቼው የማላውቀው ተጋር ስለሆነ መቆጣጠር አላስችለኝም። ይህን ስሰማ እንኳን ገንዘብ ለምን የፈለገውስ ነገር እንደ በምችለው መንገድ ለምን አልረዳም ይላል ሰው።
ወደዛ ስሜት ነው ገንዘብ አይደለም ገንዘብ የሚያድነት ኮርና እንደ ገንዘብ እግዚአብሔር ከሰጠኝ እሷን ማዳን ለኔ ትልቅ ክብርና ለኔ ትልቅ ሞገስ ነው በዛ ደረጃ ነው እኔ ማሰው ደግሞ እስከ ዘለቀታው የሚሰጠኝ ደስታ እንዲቀላል አይሆንም ሰው የተጎዳም ሰው ማዳን መቻልኮ አንድ ትልቅ ጸጋ ነውና በዚህ አንጻር ነው እኔ የምሄደው እኛም ወጣቱ ሐክምና ያገኘች ወደምትገኝበት ሆስፒታል በማምራት ያለችበትን ሁኔታና የደረሰባትን ጉዳት ለማወቅ ወደዚያው አመራን እኛ በሄርንበት ሰዓት ወጣቷ 6 ሰዓታት የፈጀ ቀዶ ጥገና ተደርጎላት ለህመሟ በወሰደችው መድኃኒት በተዳከመችበት ሰዓት ነበርና የደረስነው ለናውራት አልቻለም ቀዶ ጥገናውን ያደረጉላትን ጀርመናውያን ሐኪሞች ግን አወራናቸው አሁን በምን ሁኔታ ላይ ትገኛለች የህመሟ ጉዳትስ እንዴት ይገለጻል አልናቸው Before the surgery, it was impossible for her to sit up. So now she could not move. Even yesterday, she could. ቀዶ ጥገናው ከመካሄዱ በፊት በጭራሽ ቀና ብላ መመልከትም መቀመጥም አትችልም ነበር። ባለችበት እንኳን አካባቢውን መመልከትም አትሞክርም። ወደኛ ስትመጣ በጣም ተጎርታ ስለነበረ ቀዶ ጥገናው ከተደረገላት በኋላ ግን ቀና ብላ መቀመጥ ይችላልች። አካባቢውን መመልከት እጇንም እንደልባ ያንቀሳቀሰች ራሷን መመገብና ዊልቸር ላይ ሆና መነጋገርና መግባባትም ይችላልች በመሆኑም ቀዶ ጥገናው የተሳካ ነበር ማለት ይቻላል የሴት ልጅ ጉዳት የማህበረሰብ ጉዳት ነው ካልን በጠጅነሽ ላይ የደረሰውን ችግር በማየት ሴት ልጅን ከማናቸውም ጥቃት የምታድግ ኃላፊነቱ ከያንዳንዱ ሰው ባለፈ የማን ሊሆን እንደሚችል ያሰብን የወጣቷን የጤና ሁኔታ ለማየት በሌላ ቀን ወደዚያው አመራን ጠጅነሽ ሙሉ ለሙሉ ነቅታ አገኘናት የውስጥ ስብራቷ ግን የርሷና የርሷ ብቻ ነው ሮጦ ያልጠገበው ግሯ ደግሞ ላይ ሮጥ ቦርቆ ያልወጣለት የልጅነት ወጓ እንደወትሮ ላይ ሆን ቀረና ጠጅነሽን ህልሟን አሰናክሎ ያልጋ አስረኛ አደረጋት በፊት ፓይለንት ነበር ምፈልገው አሁን ግን ዶክተር አመሆንም ፈልገው ምክንያቱም እነኛን ከባክበውና እዚህ ህይወት ስላደረሱ ዶክተር አመሆንም በነበረው ጉዳት አንጻር ይሄ የተደረገላት ኦፕራሲዮን ራሷን ችላ ዊልቸር ላይ እንድትቀመጥ ስለሚያደርጋት ያለባትን የሞራል ተጽዕኖና ሌላውን ስለሚቀንስላት ከሰዎች ጋር የሚኖራት ግንኙነት ይሻሻላል ብለን እናምናለን። የመጀመሪያ ጊዜ ስትመጣ በጀርባዋ ኮምፕሊትሊ ነበር የተኛችው ወደ ላይ ብቻ ነበር የምታየው ወደ ጎን ለመዞር በጣም ያስቸግራት ነበር አሁን ግን ከኦፕሬሽኑ በኋላ የሚቀጥለው ቀን ነው ቀና ብላ ቁጭ ብላ እኛን ማየት የጀመረችው ምግብ መብላትም የጀመረችው አንጀቴ ውስጥ ነው የገባችው እንደዚህ አይነት ድርጊት በእኛ ሀገር ውስጥ እንደሚከሰት አላወኩም ነበር በጣም ነው የሚያሳዝነው ብዙ ጫና አላት ሴት እና ይሄ ደግሞ ሲጨመር በጣም ያሳዝናል ከዚህ በኋላ ያለው ትልቅ ሰፖርት የፊዚዮቴራፒ በጣም ያስፈልጋታል እኛም በሆስፒታሉ በኩል የተቻለንን ለማድረግ ቃል ገብተናል እዚሁ ልናቆያትም አስበናል መውጣት ብትችልም የምትሄድበት ሁኔታ ጥሩ ስላልሆነ እዚሁ ልናቆያት ነው ያሰብነው ሴት ማለት ሴት እናትም እህትም ነች እና በልጆች ላይ በሴት ልጆች ላይ እንዲህ አይነት አደጋ ሲደርስ በጣም ነው የሚያሳዝን ምን ያህል ጭካኔ ሰው ልጅ ላይ እንዳለ ሰው በሰው ላይ እንዴት እንደዚህ ይጨከናል በጣም የሚያሳዝን ነገር ነው እና የህሊና ጉዳት ነው ለሁሉም የሚደርሰው እርግጠኛ ነኝ እንኳን ባይኑ ያየው በዜና የሰማውን በጣም እንደሚያዝን ነው በዚህና በተቻለ መጠን ይሄን ነገር ጥንቃቄ ማድረግ እና ሁሉም ሰው መጠባበቅ አንዱ ሌላውን ለመርዳት መጠባበቅ አለበት ጠጅነሽ በተደረገላት የህክምና ድጋፍ እስትንፋሷን ግስታ ከተኛችበት አልጋ ላይ እንደተጣበቀች የንጋቷን ፀሐይ ልትሞቅ አይኗ ውጪውን ሲማትር በቅርብ ሐኪሞቿ ድጋፍ በዊልቸር ላይ ስትጫን ተመለከትን ነገስ እነሱን ሁሉን ያገዙኝ ሁሉ
እና ወገን ሁሉን የኢትዮጵያን ህዝብ ታታ መሰግናለሁ የቤተሰብ ዋልታ የቤተሰብ ማገር ባለሙሉ ድርሻ የወገኔ ሀገር የተነካሪው መንት የወንድ ልጅ ብርታት የትጋት መነሻው የስኬቱ ምክንያት Saint-Nat, I got a Saint-Nat, Saint-Nat, I got a Saint-Nat, Saint-Nat, it is Saint-Nat, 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 not to him Saint-Nat, not to him Saint-Nat. Hind Bamaragi. እኔ በጣም መንፈሳዊ እርካታ አይሰጠኛል ያስተስተኛል ውስጤ ልጅቷ በተለይ ደና ካየሁ በቃ ለኔ የሚሰጠኝ ደስታ የትየለለ ነው። እኔ በጣም በቃላት የሚገለጽ ነገር አይደለም። የአንድ ሰው ህይወት ማዳን፣ የአንድ ኢትዮጵያዊ የአንድ ዜጋ ህይወት ማዳን ምን ያህል ትርጉም ያለው ነገር እንደሆነ ያው እናንተ የምታውቁት ነገር ነው። እንግዲህ ፖሊስ ጥሩ ስራ ነው የሰራው። ከሶስት ወር በኋላ ማያ መገናኘታችን ነው እንትን ያለን እንጂ ፕሮግራሙን ስናይ ጀምሮ ጥሩ ስራ እንደተሰራ ነው። በብዙ ቦታም እንደተጠመደ እናውቃለን። ፖሊስ ከዚህ ቀደምም ሀና የምትባል ልጅ በዚሁ አይነት ጉዳት ደርሶባት የተደረገውን ሰምተናል እና በአጭር ጊዜ ውስጥ ይሄ መሰማቱ አሁንም በሌላዎቹ ክፍለ ሀገሮች እንዲሁ አይነት ነገር ብዙ ይሰማል እና ምን ያህል ጭረት እንዳለበት ሁሉ ይገባናል። እና ያው መቼም ፖሊስ ህዝቡን የመጠበቅ ኃላፊነት ስላለበት መጠናከር አለበት በዚህ አካባቢ እና የህዝቡ እርዳታ ደግሞ ያስፈልገዋል ብዬ ነው ማስበው። በመጦሪያ ዘመናቸው ጉልበት ከርቷቸው ሀዘን የደቋቆሳቸው የጠጅነሽ እናትም እስከ መቼ እንደሆን ባያውቁትም ዛሬም በደከመ አይናቸው እንባቸው ይፈሳል። እንባቸው ምን እንደሚፈይድላቸው አያውቁትም፣ ግን ያለቅሳሉ። እንግዲህ የሴት ልጅ ጉዳት የማህበረሰብ ጉዳት ነው ካልን ጉዳታቸውን የመከላከልና ከጥቃት የመታደግ ኃላፊነት ከራሱ ከማህበረሰቡ ባለፈ የማን ሊሆን ይችላል ይላሉ።